Salam no mlasa <coughs> Lali bala Lali bala Lali bala Hallelujah Lali bala ግቡ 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 ደስታም አለ ግቡ ደስታም አለ መነጽሬ ሲወራጭ እንዳትወርቅ እዚህ ጋር ተቀመጥ ባሉ ገንዘቡን አዋጡ ገንዘቡን አዋጡ ትንቢቴ ሲሳካ አዲስ አበባ ሄዳለሁ በ20 ቀን መቀለ እንገባለን ብዬ ትንቢት ተንብጄ ነበረ ስለ ሸዋሮቢት ስለ ደብረ ብርሃን ስለ ምናምን ያልቃዥም መቀሌ በሃያ ቀን እንደምንገባ እርግጠኛ ነኝ ስለ ወልዲያ ስለ ኮሮም ስለ ኩያንጂን ደብረ ብርሃን ትያዛለች የሚል ህልም አልነገረኝም ብዬ ተናግሬ ነበር አደለ አንዳንድ በሉ ይህን መቼ ምንን ትክዱኛአላችሁ ውሸታምን ያበደውን ዘመርኩም በቀለና ሀብታሙ አያሌን አምናችሁ መስፍንን የማታምን ኢትዮጵያ በሽተኛ ነ በእርግጠኝነት ምን ብዬ ነበረ? እስኪ አንዳንድ ስጡኝ እቺን ቃሌን ማትክዱ ሰዎች እኔ ስለ ደብረ ብርሃን አላወራም ይሄ አሁን ጩኸት እኔ ስለ መቀሌ ነው ማስበው ከሀያ ቀን በኋላ መቀሌ ላይ መግለጫ ካልሰጠም ብዬ እኔ ምንም አላቅም ስለ ፖለቲካ ምንም በቃ ከዛ በኋላ ፖለቲካ የሚባል አላወራም ብዬ ቃል ገብቻ አልነበረም አላልኩም የእዩ ጩፋ የታምራት ገለታ የማንም ትንቢት ተናጋሪ እንደኔ ተሳክቶ ያቃል እንኳን ደስ አላችሁ ታሪካዊዋ ላሊበላ ባላ ዛሬ ነፃ ወጣይ ከጁንታዎች እጅ ገናን እዛ ነው የምናከብረው አላልኩም አላልኩም ለገና ተዘጋጁ ብያለሁ አላልኩም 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 ሆይ ትክዱኛላችሁ ለገና ተዘጋጁ ላሊበላ ለገና ነፃ ነው የምትወጣው እዛ ነው የምናከብረው አላልኩም በልዋውን ገንዘብ አዋጡ እኔም ነከዋለሁ ከሁለት ወር በፊት ነው ከኢትዮጵያ የተመለስኩት ይሄዳለሁ ላሊበላ ምክንያቱም ተስዬ ነበር ገና ላሊበላ ነፃ ከወጣች ከጁንታ ላሊበላ መጥቻ ያከብራለሁ ብያለሁ ገንዘብ አዋጡ ለማንም ገንዘብ እንትን እስቲ ሱፐር ስቲከር ምናምን ግዙ ስትባሉ ለማንም ጁንታ ስትገዙ የለ እንዴ አዋጡ ቲምቢት እንደኔ የተሳካለት ሰው የለም ለገና ላሊበላ ነው ምና ከብረው የምን ደብረ ብርሃን ነው የምን ሸዋሮቢት ነው ተውት እሱም ብያለሁ አላልኩም አላልኩም ትክዱኛላችሁ አትክዱም ብትክዱ የሰማ አምላክ የላሊበላ አምላክ አምላካ ለገና ላሊበላ ተዘጋጁ ብዬ ነበረ ዛሬ ላሊበላ ከጁን ተነጻ ወጥታለች ገንዘብ አዋጡኔ ለገና ሄዳለሁ ሄጄ ነው ማከብረው ምክራቱም ስለት ስለት ለገና ነፃ ከወጣች ላሊበላ ሄጄ ነው ማከብረው ብዬ ነበረ መቼም በሁለት ወር አዎ አምስት መቶ አምስት መቶ አንድ ሰው አምስት ቃልሽን እንዳክጂ አምስት መቶ አንዷ አምስት መቶ ዶላር ካል ገብታለች ላሊበላ ሄዳለው አሁን ከወር በኋላ እሄዳለሁ ምክንያቱም ለኢዩ ጩፋ እንደዚህ አይነት ትንቢት አልተሳካም ለእስራኤል ዳንሳ እንደዚህ አይነት ትንቢት አልተሳካም እሙ 500 ዶላር እንገባለን ላሊበላ ላሊበላ ለሚመጣ ገና ህዝበ ክርስቲያን ተዘጋጁ ነጻ ብዬ ነበረ እሺ አዲስ አበባልን አንድ ሺ ደጀኔ አባ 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 በለው ኦቨሮነ ባላው ባላው አንድ ሺ ብር ኦረ በለው አስር ሺ ብር በሉ ሆዴን አታጭው ይሄማ ውሸት ነው አትዋሹ ከምሬ ነው ምለው ይሄ ከወር ኮበር በኋላ ነው ገና አሁን አንድ ወር ነው ይቀራው ሰላታ አለብኝ ለዩ ጩፋ ዘይት ግርን ታጠብለ አስር ሺህ ብር ምትሰጥ ኢትዮጵያዊ እንደዚህ አይነት ትንቢት ጠብሳይል አብሳይ የምን ደብረ ብርሃን ነው ስለ ወልዲያ ስለ ኮምቦልቻ ስለ ደሴ ነፃ ማውጣት ነው ማልመው ይሄ ካልሆነ ካቀም በኋላ እኔ ስለ ኢትዮጵያ ፖለቲካ ምንም አላቅም ራሴን ከፖለቲካ አገላለሁ ብዬ ቃል ገብቼ ነበር አልተሳካም እኔ ቃል አልተሳካም ወይ አልተሳካም ድብን አድርጎ ነው የተሳካው የምን ጭፋ የምን እስራኤል ዳንሳ መቶ ዶላር ጎበዝ አንድ ሺህ ዶላር ጎበዝ ይሄዳለሁ ለገና አሁን ትኬት ትቆርጣለሁ ምክንያቱም እንደዚህ አይነት ስለት እንደዚህ አይነት ትንቢት ጠብ ሳይል መድረስ ይሄ ምራክል ነው ያ ብጸልይላችሁ ሁሉ የማንም ፓስተር ከሚጭውባችሁ እኔ ንጹ ኢትዮጵያዊ ብጸልይላችሁ ከበሽታችሁ ፈውሳቸዋለሁ ምድረ ሌባ ፓስተር ሀሌሎዋ ታየኝ ብሎ ብርን ከሚያጭበረብር መስፍን የዋው ምስኪን ኢትዮጵያዊ አንተ በንጹህ ልብ ጸልይ ልምትል እኔ ብርን ብትልክልኝ እኔ ጸልይላለሁ የእኔ ደርሳል ምክራቱም ጣባላለማ ጣባላለም እኮ ሳወላዳ የምን የደብረ ብርሃን መያዝ ነው ተዉት ነው እኮ ያልኳችሁ ተውት ከሀያ 20 ቀንኛ ስለ መቀሌ በሁለት ቀን አስር ቀን ስለ ወልዲያ አሁን ለታ ደሞ ገና ጦርነት ሲጀመር አብይ ሲሄድ ላሊበላ ገናን እዛ ነው የምናከብረው ተዘጋጁስ በክርስታን ብዬ ነበር ዛሬ ያ ቃሌ በሰበር ዜና ሲመጣ ጌታ ሆይ ስለምን ለካት ምልም እኔ አሁን ከመጣ ሁለት ወሬ ነው ከኢትዮጵያ ሙሉ ቤተሰቤን ይጂ ይሄዳለው ገና ይሄዳለው ገና ይሄዳለው ሄጄ ስለቴ በቃ እዛ መሬት ረቅጣለሁ ከዚህ በላይ ከዚህ በላይ ቃል ከእግዚአብሔር መንፈስ ቅዱስ የሚናገረ ቃል ከዚህ በላይ የለም ደስቻዬ ወደር የለውም ስለዚህ እኔ የገና ለት ላሊበላለኝ መቀሌ ደግሞ ከአስር ቀን በኋላ አብቹ መግለጫ ይሰጣል አሁን ሀቀን አልሞላንም ጦርነት ከተጀመረ ገና አስራ አራተኛ ቀን ነው አስራ አምስተኛ ቀኑ ነው ከአስራ አምስት ቀን በኋላ መቀሌ ነን ትንቢቴ በሀያ ቀን ነው ያልኩት እንደውም እኔ ወደዚህ መጥቶ ትንቢቴ ቀኑ አጥሮ ትንቢቴ ሀያ ቀን ሳይሞላ ጉድ እንዳሉን ብዬ ነበረ ሀያ ቀን ላይ ነው መቀሌ የምንገባ አብቹ ልክ በእኔ ቃል ተጓዝ የእኔ ቃል እንዳይሰበር ቆጥረግ በሀያ ቀን ነው መቀሌ መግባት ያለብህ ከእስራኤል ጫንሳ ከዩ ጩፋ በመቶ ሺህ ብር ምራክል ሰራለው ብሎ ከሚሰርቀው ሌባ ፓስተር እኔ ንጹህ ኢትዮጵያዊ ምስኪን ኢየሱስ ክርስቶስ ይሰማኛል ቃሌን እንደ ቃሌ ይሆንልኛል ማለት ነው ላሊ ለገና ብዬ ቃል ገብቼ ነበረ እሄዳለሁ ምንም ማድረግ አልችልም ለምኜም መሄድ እችላለሁ ሌላ ይቅርና እሄዳለሁ ሄጄ እውነተኛ ክርስቲያን ኦርቶዶክስ የለመንኩትን የተሳካልኝ ያልኩት ቃል ያሟላልኝ ታዳውን ቃሌን ልክድ ነው እሱ ምን ይለኛል ሁ አልቀርም ግዴታ ነው እንደ ጦር ሜዳ ነው የምሄደው በቃ እንደ ጦር ሜዳ ለምን የገና ቀን በማግስቱ ተመልሽ ያመጣ አለቅ ቃሌን እጠብቃለሁ ቃሌን አልክድም ስለዚህ መላ ኢትዮጵያኖች እንኳን አላችሁ? አሁን ሁለተኛ አጀንዳ ላይ ነው የሚያልበው ወያኔ ሆዷን ሲቆርጣት ኦኔክሽኔ ተቅማጥ ያስቀምጣታል ኦኔክሽኔ ተቅማጥ ያስቀምጣታል እሺ ሰላም ናችሁ ተቅማጥ ነው የሚያስቀምጣችሁ ትናንት እዚህ ሰልፍ ላይ ተቅማት ሲቆርጥ የወያኔ ከጎናቸው ባንድራ ይዞ እዚ ጋ ወያኔን ስ ሆዲ ቆርጣል ነክሸኔ ተቅማጣ ጦሩር ሲል ነበረ ሰልፉላ ዚ ምኒሶታ ያየሁትም ማለትነ በቃልን ገባነው አዲስ አበባ ያ ብዮት ተዘጋጁ እኛ ሳንዘጋጅ ወያኔ አሁንም አዲስ አበባ ገባች ገባች ወረገሌ አሁን ምን ትሉ ላሊበላ በጀግና ጋሸና ማለት እኮ መቀሌ ማለት ነው ጋሸና ማለት ወታደራዊ እንጀራ መሬት ማለት ነው አሁን ደሴ ብትቀመጥ አሁን ወልዲያ ውስጥ ብትሆን አሁን ብርሃን ብትኖር ወያኔ ትርጉም የለውም ባህሪ ውስጥ የወደቀች አይጥ ማለት ነው ምን ትርጉምአለሁ ጋሸና ማለት በወታደራዊ ስትራቴጂካዊ መሬት እንጀራ መሬት ይባላል እሟ የሚባል መሬት እሟ የሚባል መሬት ላሊበላ ታሪካዊዋ በአብሶ ለእኛ ለኦርቶዶክሶች አሁን ደግሞ ከአንድ ወር በኋላ የገናን በዓል በድምቀት የሚከበርበት መሬት ራሱ እግዚአብሔር ነው መሬቱን ነፃ ወጣልን ወታደር ብቻ አይደለም ቃሌም ነበረ ለገና ላሊበላ ነፃ ትወጣለህ ብዬ ቃል ነበር ጻሎት አርጌ ነበረ የኔ ጸሎት ከነ እስራኤል ጣልሳ ከነ እዩ ጩፋ ከሌባ ፓስተሮች እኔ ይበልጥ ነበረ ማለት ከሌባ ፓስተር ስል አጭበር መቶ ሺህ ብር በምራክል አካውንት ውስጥ አስገባለሁ ብሎ እያደናገረ ከሚሰርቀው ሌባ ማለት ነው ከነሱ ማለት ነው አሁን የወያኔ ጸጋዬ አራርሳ ጸጋዬ ደንገርሳ ነው አራርሳ በቃ አዲስ አበባ ልንገባ ከሶስት ቀን በኋላ አዲስ አበባ መቼ ነው እናንተ ሶስት ቀን የሚያልቀው መቼ ነው ሳምንታችሁ የሚያልቀው የኦሮሞ ህዝብ ሳይንቃችሁም እንዴ አይንቃችሁም ኩሽ ሚዲያ ላይ ቀርቦ ምን አለ መሰላል ኦሬዲ ያብይ ሰራዊት ፈርሷል አብይ ያመር ግንባር አልሄደም ሁመራ በአፋር ክልል ሄዴ ፎቶ ተነስቶ አዲስ አበባ ተመልሶ እንዳደረ ወታደራዊ ደንነቶ ይነግረውኛል። ታዲ አንተ ጋሸናንና ላሊበላን ያስለቀቀ ወይስ እናንተ ኮ አታፍሩ ማውንም ላሊበላ የወያኔ ውሸት ሁሉ ኮፒ ታደርጋላችሁ ኦሮሞ ውሸት አያቅም ለምን ኦሮሞ ላይ የምትጠገኑት እናንተ መሽገሮች እንዲህ አይነት ብጥርቆች ኦሮሞ እንደዚህ አይነት ውሸት ይዋሻል ያላረገውን አረኩ ብሎ ይበጠረቃል ያልሆነው ነው ይሆናል ብለው ያውራል ወያኔ ሆር ሲቆርጣት እናንተ ያስቀምጣቸዋል እንዴት ነው ተቅማጥኑ የምትችሉት እንግዲህ አሁን እነሱ ላይ ተለጥፋችሁ አዲስ አበባ ልትገቡ አንዱ ኮሜንት ላይ ምን ብሎ ጻፈ መልሰላት ዮ ከትብዬ የሳኩበት ኮሜንት ጠቅላይ ሚኒስቴሩ ለወያኔዎቹ እጅ እንድትሰጡ ጥሪ ያቀረበ የሚለውን ኮሜንት ስር ገብቶ ምን አለመሰለ ከምስት ጋር ነው ወይስ ባል ብቻ ነው ጥሪ የተደረገው ኦኔክሸን ብራ ነው የምትመጣው ወይስ ትቀራለች ሲል ው እኔ ፍርፍር ብዬ አበሻ ኮ ኢትዮጵያዊ ኮ ይጠርባል ጠቅላይ ሚኒስቴሩ ለወያኔ እጅ እንድትሰጡ ጥሪ ያቀረበ የሚለው የኢትዮጵያ ቴሌቪዥን የጻፈው ስር አንዱ ኮሜንት ምን ብሎ ይጸፋል ከምስት ጋር ነው ለብቻ ነው የሚመጡት ስል ኦኔክሸን ሳብራት መጣለች ያለው ነገር ኦኔክሸኔ ማብራ ነው የተጠራችው ወይስ ባልዮ ብቻ ነው ጠቅላይ ሚኒስቴሩ ጥሪ ያቀረቡት አብዲ ደሬሳ እውነት እስኪ አስበው ጠቅላይ ሚኒስቴሩ ለቲፒሌፎች እንዲሰጡ ጥሪ አቀረበ የሚለው ስም ምስት ሳብራ ነው የምትመጣው አለ ጽፉ ምስት ሳብራ ነው የምትመጣው ወይስ ትቀራለች ለሷች ጥሪዋ ቤቶ የሚል አላካተቱም ጠቅላይ ሚኒስቴሩ ስለዚህ ጥሪው ኦነክሽኔንን ይመለከታል ወይስ ባል ብቻ ነው ብሎ ኮሜንት የጻፈውን ቦታ ቼ አኢትዮጵያዊ አይፉገራ እንችልበታለን እኮ ነብሲ አይማርም ያችን ኮሜንት የጻፍኮ ሰውዬ እንደውሽ የትጓ ነው የውላች ቆይ እዚጋ ጋ ቆይ ላሳያችሁ የሆነ ሰው ነበረ ልኮልኝ ቆይ ፍርፍር ብዬ ነው የሳኩት ላሳያችሁ በእግዚአብሔር ቆይ ላሳያችሁ ያው እዚች ጋር አይታይም እንጂ ጽሁፉ የው ምን ይላል መሰለ ጠቅላይ ሚኒስቴሩ የዋት ወታደሮች እጃቸውን እንዲሰጡ ጥሪ ያቀረበ የሚለው ጥሪው ለከነ ቤቶ ይላል ወይስ ኦነግሸን ያትመጣም ሎእና እነሱን ወድ ሲቆርጥ ተቅማጥ የሚመጣ አባት ወያኔ ናት አሁን ወደ ላሊበላ ጋሸና ስትያዝ ለቅሶስጥ የገቡት ኦኔክሸኔዎቹ ናቸው ምክንያቱን ብቻቸውን ችሎ እንደማይታገሉ ኦሮሞም እንደማይቀበላቸው አውቋል ትናንትና ጆባይደንን ለመቃወም እዚህ የወጣ ነው ኦሮሞ እንዴት ትግሉን እንደማይፈልገው ከአብይ ጎን መሆኑን ትናንት አረጋገጡ ሀያ ሰው አይሆኑ ሀያ ሰው ለዛውም ኦኤምኤን ላይ ወጥቶ ጮ እንዳት ቀሩ ኦሮሞ ብሎ ጎፈንድሚም ቀድሞ ለምነው እዛ እንገናኝ በቃ ቶሎ ወደዛ ልንሄን ነው ብሎ እዚ ያለው ጀዋርን ተካው የሚለው ልጅ እዛ ቆሞ ዳዳ ናፍጠኛ ደንደን ነፍተኛ ደንደን አብይ አብይ መስቲጎ አብይ መስትጎ ጀዋር ፊሪ ጀዋር ፊሪ አር አይሆኑም ር አስር አይሆንም ተመስጌን ጌታው ኦሮሞ ገብተዋል ማለት ነው ያ ማለት ነው ተመስጌን እንኳን ሰልፉ ላ እኔ ጆባደንን ከመቃወም እናንተን እዚ አስር ያልሞላችሁ ሰዎች ሆናችሁ ማየቴ አርክቶኛ ለዛ ሰልፉ ላይ እናንተ ለማየት ነበር የመጣሁት እስኪ ምን አይነት ዲል ኦሮሞ ከቲፒኤልኤፍ ጋር ቆሞ ሰልፍ ይወጣል ብዬ ህጌ ነበር ሳያችሁ ዱሮ ሰባት ዓመት ወያኔን የኦሮሞ ህዝብ ሲታገል ሰልፍ ወታችሁ የማታቁ ሰዎች ብቻ እንደሆናችሁ እዛ ስላየው ሜቢ ከወያኔ ጋር የሰረቃችሁ የዘረፋችሁ እንደ ኤርሚያስ ለገሰ እንደ ሀብታሙ አያኔና እንደ ዘመርኩም በቀለ ባለ የሆነ የወያኔ ሜንታሊቲ ከጭንቅላታችሁ አልወጣ አለቻችሁ እዛ የኦነ ግን ባንድራ ይዛችሁ ከቲፒኤልፍ ግን ቆማችሁ ዳንዳን አብይ መስቲጎ ነፍጠኛ ጃዋር ፊሪ አያሳፍራችሁ አሁን እንግዲህ ላሊበላ ተያዘች አሁን ጋሸና የሚባል ማለት መቀሌ ማያዝ ማለት ነው ወታደርና ለምታቁ ሰዎች መሬቱን ለምታቁ ሰዎች አዲስ አበባ ከሳምንት በኋላ ለመቆጣጠር ማን ሄዶ የፍቲ ሚኒስቴር እንደሚሆን ማን እንደሚታሰር ስም ዝርዝራችን ወጣ አይደለም ስም ዝርዝራችንን አወጣችሁ አለ ከሳምንት በኋላ እኔ 85 አምስተኛ ላይ ነው የተጻፍኩት አይደለም አዲስ አበባ ስትቆጥሩ ከሚታሰሩ ከሚገደለው ኢትዮጵያ ከማይገቡ ሰዎች ውስጥ 85 ኛ ላይ ነው የተጻፍኩት አይደለም ሁለተኛ ኢትዮጵያ ብትናፍቃችሁ አይናችሁ ማታው ሰዎች እኔ ስምዝርራችሁን ለጥፋለሁ ተባበሩኝና ስምዝርዝር ሊስ አሁን ኢትዮጵያ እስከ ዘላለም የምትናፍቃችሁ ሰዎች ስምዝርዝራችሁን አወጣለሁ እኔ ተማናንሽ ነው እኔ 8 ኛ ላይ ቢሳካላችሁ ኖሮ 85ኛ ላይ አይደለ ኢትዮጵያንም እንዳላይ ላይ ከሚገደሉ ሰዎች ከሚታሰሩ ሰዎች ውስጥ በወንጀል የተቀመጥኩት እኔ ነኝ አይደለም እኔ ምጽፍላችኋለሁ አሁን አሁን ኛ ወደ መቀሌ ጎ ይያለ ነው ባቡሩ ተጭቆልቁሎ ላሊበላን ተሳልሞ ሊማሊሞን ተራራ እየወጣን ነው ካራትና ከአምስት ቀኑ በኋላ መቀሌ ተገቢና ተወዲና ብለን አንበሳ ጃጃ ብለን ምን ነው ምንድነው ምን እዛ ስንገባ እስኪ ዘፈን ጻፉልኝ እዛ ስንገባ ምንድነው ነው ዘፍ ነውኛ ምንድነው ምን ዘፍ አዎ 88 ስምንተኛ ለሞት ነበረ ማለት ነው አዎ 88 ስምንተኛ ቆይ ተጻፍኩት ለመገደል እኮ ነው የተጻፍኩት ምን ልታረጉኝ ነው ታ አብዱ ድሬሳ ዳረሳ ምን ነበረ ልታረጉኝ ልትሸልሙኝ ልሸልሙኝ ነበረ 85 አምስተኛ ላይ ከሚፈለጉ ሰዎች ውስጥ ስሜ የተዘረዘረው ምን እኔ እንደው ምን አልኳችሁ አብቹ ቀጥሎ ነው እኔ አብቹ የሚገደል ከሆነ ቀድ ከሱ ቀጥዬ መገደል አለብኝ ምክንያቱም እኔ ምርጥ ኢትዮጵያዊ ነኝ እንደውም ካብቹ በፊት ስለ ኢትዮጵያ ይጮኩታል አላልኩም። ምርጥ ኢትዮጵያዊ እኔ እንደውም እኔን አስቀድሙኝ ለኢትዮጵያ ተብሎ ከሚገደሉ ቁጥር አንድ ላይ ነው እኔ መቀመጥ ያለብኝ እንዴት 85 አምስተኛ ላይ ዝቅት ታረጉኛላችሁ አላልኩም ከእኔ የሚበልጥ ኢትዮጵያዊ ስለሌለ ሰማኒያ አምስተኛ ላይ ተቃውሞ አቅርቤ ነበረ ለመገደል ለኢትዮጵያ አንደኛ ላይ ነው እኔ መቀመጥ ያለብኝ ከአብችሁ በፊት ምክንያቱም አብቹ ወጥቶ ኢትዮጵያ እያለ በሚዲያ ከመናገሩ በፊት እዚህ በመኪና ጋይታችሁ እስከምትገሉ ድረስ ዋጋ የከፈልኩ ልጅ ነኝ ባልሽለምም ባልዜምልኝም እውነቴን ነው በዛ በክፉ ዘመን ጆዋርን መናገር አላን እንደ መናገር በሚቆጠርበት ግሪሳ ውስጥ ያለ ፍራድ ለኢትዮጵያ ብዬ ነበረ ሚኒሶታ ውስጥ ዋጋ ስከፍል ነበር አሁን እንኳን ነው ማአት ግሪሳ አይኔ ደጋፊ ሆኖ እንደውም ያጅቡኛል አሁን ከተማው ውስጥ ሲያገኙ አጥፎ አንተ ኮዱሮ ነው የገባ እኛ ሳይገባን ኢትዮጵያ ሀገራችንን ጠልተን ዘምብለን ነበረ አንተ ያኔ ገባ ኩራ አንተ ዛሬ እንደ ጀግና መሸለም ሚሉኝ ማአት ግሪሳዎች አሉ ያኔ በፊል ሊገሉኝ ይፈልጉ ስለዚህ ኔ 85 አምስተኛ ላይ ነበረ አሁን ስምዝዝራችሁን እጽፋለሁ ሰምዝርዝራችሁን እጽፋለሁ ኢትዮጵያ የምትናፍቃችሁ ሰዎች ማለት ነው ኢትዮጵያ የምትናፍቃችሁ ሰዎች ሰምዝርዝራችሁን ጽፌ ለጥፋለሁ አሁን ስም ዝርዝር ጻፉልኝ ባካችሁ ዝርዝር ጻፉልኝ እናንተ ስም ዝርዝር ላኩልኝ ኢትዮጵያ ለዘላለም የምትናፍቃቸው ሰዎች ማለት ነው ለዘላለም የምትናፍቃቸው ኢትዮጵያ ለዘላለም የምትናፍቃቸው ይሄን ጸጋ ሀብቴ እና ምናምን እነሱ ዱሮም ኢትዮጵያን አፍቃቸው አታቅም ኢትዮጵያ መሄድ አይችሉም ምክራቱም እዚ ሞርጌ የኢትዮጵያ ፍቅርም ስለሌላቸው ዱሮም አይሄዱም። እነሱ ችግር የለም ቤተሰብም የላቸውም ዘመድም የላቸው ምናምን ምንም ደንታ የላቸውም ሆዳን በሬ የሞቀበት ወላ ጭድ ካገኘ አይሮጥም ምክንያቱም ጭዱን ነው የሚበላው እንጂ ቤቱ ፍለጋ ይሄን ነው ማድራይ አይልም ሆዳንበሬ እነሱ ሆዳንበሬ ስለሆኑ የትም ጭድ ካገኙ ቤታቸው ነው እዛው ነው የሚያድሩት ችግር የለም ኢትዮጵያ ግን የምትናፍቃቸው ኢትዮጵያ መግባት የሚፈልጉ ስም ዝርዝር ጻፉልኝ እኔም በተራዬ እፎክራለሁ በተራዬ ከሚገደሉ ሰዎች ውስጥ ዛሬ ላሊበላ ነፃ ወጣች እኔ ግለገና ላሊበላ ላይ ላሊበላላ በላላ ብዬ ነው የምጨፍረው ሃሌሉያ ወራድ ነውራር ተባባሉና አስደበደቡት ናባፍቆሙና ያልኩ ተቀበል ብዬ ነው ስለቴ ሰመረ ባሃያ ቀን ውስጥ መቀሌ እንገባለን ብዬ ነበረ እሴ ስለቴ ሰመረ እያልኩ ነው እየዘመርኩም ሄደው በሀያ ቀን ውስጥ መቀሌ እንገባለን ብዬ ነበረ እሴይ ስለቴ ሰመረ እያልኩ ነው ላል በላም ሄደው ለገና በአል ማለት ለገና እችን ትኬት ወርቁ አይተነው እንኳን ይገዛልኛል ትኬት ወርቁን አይተነው ንገሩትና ትኬት ገዝቶልኒ ሀብታም አደለምን ችግር ሰላሳ ክላሽ ከሚገዛ ለእኔ ላሊበላ ትኬት ይገዛልኝ ቃል ምንም ቢሆን አልበላም አልጠጣም ብዬ አሁን እስከሜ ድረስ አስራ አራት አስራ አምስት ሰዓት መኪና ነድቼ ትኬትን ትንቆርጭ ሄዳለሁ አልቀርም ስለቴ ነው ምክንያቱም እንደዚህ አይነት እነ እዩ ጩፋ እንኳን ተንቢዮ ደርሶላቸው አቅም ሌቦቹ ከህዝብ ኪስ ትንቢት ብሎ ፎቶ ከሰማይ የሚጠሩ እኔ የተነበኩ ትንቢት ተሳቶ አቅም እስኪ ለየትኛው ትንቢት ተናጋሪ ቃል ቃል ሳትወላዳ ሰው ስለ ብርሃን መያዝ ስለ ሸዋሮቢ እኔ ስለዚህ አላወራም ከቀን በኋላ መቀሌ ነን ነው በድፍረት ምክንያቱም ከሰማይና ከአብቹ ጋር በስል ወዱንነበረ እንዴትነውንጦርነት ናገው ቀም በኋላ የምን ደብረ ብርን እዚ ይግቡ እኛ ከኋላ ነው መንገባላቸው ተባብለን ስለነበረ በድፍረት ነው ወጥቼ ካልተሳካ ግን ፖለቲካ አላቀም ሁለተኛ አላወራም ብዬ ነበረ በድፍረት ነው ያልኩት ግን እግዚአብሔር ቃሌን ጠበቀው ሳወላዳ ይጠብቃል። ያሳፍረኝ እግዚአብሔር አንዳንድ ጊዜ እኮ እኮ አረጋውallo አንተ ቃልን ትጠብቃለህ ወይ ብሎ ፈተና ይፈተነኝ አሁን እኔ ከሁለት ወሬ ነው ከኢትዮጵያ ከመጣው አሁን እንግዲህ ከወር በኋላ ተመልሼ ለየን ነው ወይስ እግዚአብሔርን ቃል ልክድ ነው አ አልክድም እግዚአብሔርን አልክድም አልክድም ይሄ ዳታ አለው ለምን አንድ ቀን ማታ ገብቼ ጠዋት ተመልሼ አልመጣ ጧት ማታ ገብቼ ላሊበላን አክብሬ ማታ ለምን ተመልሼ አልመጣ ይሄ ዳታ አለ አለቅ ይሄ ነው እስከዛ ደግሞ መቀሌ ትገላገላለች አክሱም ጽዮንን ምሳለማለሁ መቀሌንም እጎበኛለሁ ምክንያቱም አይ ላቭ ትግራይ ህዝብ እኔ ትግራይን ህዝብ በጣም ነው ምወደው አገር ውስጥ ኖር ያለው አደግራት ወቅሮ የኔ ጓደኞች አብሬ ስንት ነገር ያሳለፍኩ እነሱንም ጎብኝቼ እመጣለሁ ጌታቸው ረዳም ምላሱን ካየው ምላሱን አርጌ በጣት ይሄ ምላስ ነው እንደዛ የሚያስለፈልፍ እንደ እንትና ሳታቀው ነው እኮ ለካ ጌታቸው ረዳም እንደ ዘመርኩም በቀለ የሚያስለፈልፈው ሰይጣን እንዳለበት እናገራል ልግጠኛ ነኝ ጌታቸው ረዳም እንደ ዘመርኩም በቀለ ነው ምን እንደሚያስለፈልፈው እንኳን አቀው ምን እንደሚያ ሲል አብይ አህመድ ምስቱ የሱ ነች ጠይቁ ሲል ነበረ አብይ አህመድ ልጆቹ የሱናቸው ጠይቁ ሲል ነበረ አብይ አመድ የተወለደ ጠይቁ መጠየቅ እንዲህ አይነት ቁጭ ብሎ አሚን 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 ብሎ እኮ እጅ አበባ የሚለድስለት ሰው ስታይ እውነትም ለካ ዘመርኩም ብቻ ሳሆን አብሮ ያበደ ሚሊየን ጠበል የሚያስፈልገው ሰው ነበረ ብዬተሳኩት አሁን አብይ አመድ ማን ብላችሁ ጠይቁ ዳሰን ነው ወይምስ ኦፕሬሽን አርገን ነው ውስጡን የምንፈትሸው አብይ አመድ ልጆቹ የእሱ መሆኑን እንደው በመልክ እንኳን አናይም ኮፒ አይደሉም እንዴ ልጆቹ አላየን ፎታቸውን ዝናይ ታያቸው የአብይ ምስት መሆኑን የጎንደር ወልቃይት ህዝብ አይናገርም ገና ወታደሮ ነው ሽሬ ሽሬ ሳጠራ ላይ ሳሌን ላይ ሲተኙ ጌትሽ ማሞ አይመሰክርም ገና በልጅነታቸው የፍቅር ጓደኛ ሆነው እየሰረቀ ሲስማት አብያምር ገና ሳገባት ወታደር ውስጥ ሰርቆ ሲስማት ሲገመገም ጌትሽ ማሙ አይመሰክርም ዘመርኩን በቀለ ግን ታየች ዝናይ ታያቸው የአብይ አመል ምስት ነች ልጆቹ እሱ ናቸው ጠይቁ ሲል አሚን አሚን ጎበዝ ጀግና የሚለው ሰው ስታዩ ለካ ዘመርኩን ብቻ ሳይሆን ያበደው ከስሩም የሚከተሉ እብዶች ነበሩ እስኪ ስለዚህ አሁን እኔ ትልቁ የወያኔ ሆር ቁርጠት የሸኔ ጠቅማጥ ነው የገረመኝ በ ተቅማት በጠቅማት ሆኑ አዲስ አበባ ሊገቡ ነበራ አሁን ምንድ ነ የሚሆኑት ይታገላሉ ምን አለ ደጀኔ ጉተማ ሰበር ዜና አለ የኢትዮጵያ ቴሌቪዥን ሰሞኑ ሰበር ዜና ሰበር ዜና ሲል አየና እኛም ከማናነሽ ያለና ሰበር ዜና አለ ምንድነው ደሞ እናንተ የሰበራችሁ ብዬ ፍጥጥር ብያዩአለሁ አብይ አህመድ ወለጋ ላይ ንጹሃን ዜጎችን በድሮ እንደበደበ አይልም አረ ቁጭ ብለው ተሰብስቦ ሆቦነን የሚሉት ላከላቸው ከናንጀራ ቦምብ ማብራችሁ ጉረሱ ብሎ በተሰበሰቡበት መሃላቸው ጥባረገና በአንድ ድሮን ስትታገሉ ወቦ ስትመቱ ኦሮሞ መሆን አይቻልም ስትሞቱም ወቦ ነው የሆናችሁት ዎቦ ነው የሆናችሁት በድሮን ጣጣብ ሲያረጋቸው አብይ አመድ ወለጋን ወለጋን ህዝብ አይመጣም ድሮን የለ አይን አላት ድሮን አትስት መቀሌ ከተማ እንኳን ከተማ ውስጥ ገብታ የመንጅሩ ቤት ለይታ ለብቻ ነው የመታችሁ ወደ ታደሰ ወረደን ለብቻ ነው የወሰደችሁ እንኳን ገጠር ውስጥ ቦምብ ጥላ የገጠርን ህዝብ ልትገልተውና ኦነክሽን የተሰበሰቡና የሆነ ቦታ እንጀራ አገኘን ብሎ ገበሬውን አምጡ ብሎ ተሰብስቦ ሲበሉ ቦምቡንም ቀላቅላችሁ ብሉ ብላ ድሮኗ ምርቃትላ ከችላቸው ከዛ አንድ የሚሆኑ ተሰናበቱ ከዛ በዘኔ ጉተማ አብይ አመድ መንግስት የነፍጠኛው ስርዓት በወለጋ ንጹሐ ኦሮሞ ጋደለ ስትሞቱ ነው ንጹ ኦሮሞ ናችሁት ስትታገሉ ጀግና ኦሮሞ ወቦ ኦሮሞ ጎተ ኦሮሞ ስትሞቱ ኦሮሞ ትሆናላችሁ አቶኑ ስትሞቱ ሞቦ ናችሁ ለምን ትቀልዳላችሁ የምን ማታቹ ደሞ እናንተ በፈቀዳችሁት ነው እንዴ በሄሊኮፍተር ይሁን በታንክ ይሁን ጋጥማቹዋል ጋጥማቹዋል ከገጠማቹ ስትደመሰሱ መደምሰሳችሁን መኑ እንጂ ኦሮሞ ነው ኦሮሞ ተመታተሉ የምን ኦሮሞ ነው የሚመጣው የምን ኦሮሞ መቀሌ መሃል ከተማ ታደሰ ወረደን ከህዝብ ውስጥ የነጠቀች አሞሯ ድሮር ሸኔ ተሰብስባ እንጀራ ስትበላ ቦምብ መረቀላቸው ምንድ ነው የምትሉት እንዴ ወቦ እያላችሁ ኮማንዶ ስትገለባበጡና ታሳዩናላችሁ ሌላ ጊዜ ስትሞቱ ኦሮሞ ተደመሰሰ ለምንትላላችሁ ኦሮሞና ወቦ ለዩት ገጥማችሁ ነው እኮ ከገጠማችሁ ማልቀስ አያስፈልግም ስትደመሰሱም ስትደመስሱም እኩል ወቦ ናችሁ ኦሮሞዎች በታደናግሩ ድሮን አስትም ይው ድሮን ከከተማ እንኳን ገጠር ውስጥ አንድ ገጠር ቤት አንድ ማዶ አንድ ወዲ ማዶ ያለበት ተውና መሃል ከተማ ወለጋ ከተማ ቀለቀምት ውስጥ ወይም ግምቢ ወይም ባኮ ውስጥ ወይም ወሮ ውስጥ ከተማ ውስጥ እንኳን ሸኔ አንድ ቤት ውስጥ ምትቀመጥ ከዛች ከአንድ ቤት ውስጥ ነጥላ ትወስዳለች ይሄ እኮ ዘመናዊ ቴክኖሎጂ ነው አሁን ቻይና የሰራችሁና ቱርክ ለአብ እየሰጠችው ድሮን ከሰው የፈጠነች ሰውን ከሰው ውስጥ ነጥላ እንደ ምንድ ነው ይሄ ንስር አሞራ እንደ ንስር አሞራ ከሰማይ ታለች መታ ጭንቅላት ይዛ ነው የምትወጣው ሌላውን ከጎን ያለው ምናምን አትነካም ያንን የምትፈልገውን ብቻ ብድግ አርጋ ነው ሸኔ የተሰበሰባችሁ ገበሬውን አስጨንቃችሁ ምግብ አምጡ ብላችሁ ስትበሉ አሞራን ስትከታተላችሁ ነበረ አይ በቃ እንጀራ ብቻ ትብሉ ቦምብ ማብራችሁ ብሉ አለቻችሁ አሁን ሰሞኑን ተቅማጥ ያዛችኋ የእናንተ ጌቶች ሲቆርጣቸው ወዳቸውን እናንተ በእነሱ ፋንታ ተቅማት መጠንቅባ አሁን ኩሽ ሚዲያ ላይ ጸጋ ያራርሳ አዲስ አበባ ልንገባ ነው የሚታሰሩ ሰዎች ቁጥጥር ስር የሚሆኑ አክቲቪስቶች ምናምን ብሎ እሱ የህግ ዳኛውን እኮ አዲስ አበባ ገብቶን እኛ ላይ ለመፍረድ እኮ እየተዘጋጀ ነበር አሁን ደግሞ ምን ሊሆን ዛሬ ተንተና ላይ ኩሽ ሚዲያ እስኪ አቅርበው ዶክተር ጸጋይ የብልጽግና የነፍጠኛ ስርዓት የእነሱን አምልኮት ላልበላን በቁጥጥር ስራ ውለናል ይላሉ ይሄ ነገር ምናል ታማኝ ነው የአብይ አመድ ውሸት አልቀማቸም አይ ውሸት ነው ውሸት ነው ይሄኛው ላሊበላ ፎርጅዱ ነው እንጂ ኦሪጅናሉ ላሊበላ በቲዲኤፍ ወጣ እጅ ነው ያለ እንደምትሉ ሳታፍሩ እርግጠኛ ነኝ አንዱ ጋሸና አልተያዘም ጋሸና ማያዘ ማለት መቀሌ ታዘ ማለት ነው አብይ ዋሻል ፕሮፖጋንዳ ነው አይንን በፎጣ ሰውን አስራችሁ የኦሮሞን ህዝብ ማደናገር ትፈልጋላችሁ ህዝብ ይታዝበናል ምን ብለን መቶ ጊዜ ምን እንኳን አትሉም እንዴ አት አትሉ አብይ አመድ ሁመራ በአፋር ክልል ደም ጦርነቱ ለውጣ አመጣም አብይ መሄዱ ምንም ለውጥ የሚያመጣ ነገር የለም የፍራት ነው የደም ታዲያ ነው ጋሸና ላሊበላን ጋታግታ ምናምን አሁን እኮ ከሚሴ ወልዲያ ምናምን ነጌ ጥርግርግ ዛሬ ደሴ ገብተዋል ላሊበላ ምናምን ነፃ ወጥቷል ደሴ ኮምቦልቻ እኮ በቃ መሀል ከተማ ላይ ምንም ኖሩ አልኖሩ ጫፉ ተይዟል ጠዋት ከእንቅልፍ ስንነሳ ደግሞ በየቀኑ አንዳንድ ሰበር ዜና አብቹ ይለቅብናል ሆዳችን ጩር እያለ እንቅልፍ እንድናጣ ነው እሱ ደግሞ አሁን ዛሬ ማታ ተቆጣጥረውታል ወልዲያ ምናምን ደሴ ጠዋት ደግሞ እኛ ከእንቅልፍ ስነሳ አሁን እኔ እንቅልፍ አልተኛው እኩለሌሊት ተነስቼ ሰበር ዜና ምን እንሰማ ሰበር ዜና ምን ሰማ ስል አሁን በመሃል ከፈት አረጋውallo የኔ ቲንቢት አለገሩኝም ላሊበላ ለገና ትለቀቃለች ብዬ ለገና ተዘጋጁ ለይ መጣለው ብዬ እንደ ቀልድ ተናግሬ አልተሳካም አሁን ትኬት ኦንላይን መፈለግ መጀመሬ ነው እንግዲህ ትኬት የምትገዙልኝ ስፖንሰር የምታረጉልኝ ካላችሁ በዚህ ጀባበሉኝ መቶ ሺህ ዶላር በምራክል መኒ አካውንት ከትላለው ብሎ ለተነባሰው መቶ ሺ ብር የምሰጠው ኢትዮጵያዊ ለኔ ትንቢቴ ተሳክቶ ለገና ባል አዲስ አበባ ገባለው ብዬ በተበጣረኩት ትኬት ምትቆርጡልኝ ትሞታላችሁ መቸግራለሁ እንደዚህ አይነት ጥምቢት በኢትዮጵያ ውስጥ ተሳክቶ አቅም እናንተ ባአትገዙልኝ እኔ መምጣት የማምጣታ ያቀ አብቹ ራሱ ይከፍልልኛል። ምክራቱም ጥምቢቴ የኔ ጥምቢቴ ከሱ ጋር የተዋጋቆ ቃል ደለም ቃል የለም ስለዚህ ገና ከአንድ ወር በኋላ ነው ዛሬ ስንት ነው ስንት ነው የቀረው ገና ገና በአል ለማክበር ስንቀር ቀረ እስኪ እዚህ ላይ ጻፉልኝ አሁን ትኬት ትፈልጋለሁ ምን ላድር ስንቀር ቀረ ወር በፊት እኮ ኢትዮጵያ የነበርኩ አጃይ ባያ ቁዱ ስንት ቀር እስኪ ጻፉልኝ መቼም የተናገሩ ቃል ከሚታጠፍ ምን ይቅር ይባላል ስንት ቀር ስንት ቀን ቆይነው የቀረው ጃና አይደለም ን ፋፍ ዊክ አምስት ክ አንድ ወር ከአምስት ቀን ይቀረኛል ምንም አይደለም ደርሳለሁ ደርሳአለሁ የና ገና እንደነጌ ምናምን ሲባል ገባና ገባ ና በቃ ደርሳለሁ ቃል ቃል ቃላን ቃል አንሽርም የእግዚአብሔርን ቃል ከምንሽር ሞቴ ይሻለኛልና እንደምንም ብዬ አንድ ወር በቅ በሉ አዋጡ ያንድ ወር አሁን እኔ ሱፐርስቴከር ምናምን ብሎ በየቀኑ ከሚለምናችሁ እኔ አዋጣችሁ ትኬት ግዙልኝ ምክንያቱም ትንቢቴ ከነ እዩ በላይ ነው የሆነው እናንተ ስለ ሸዋሮብት ስለ ብርሃን ስታለክሱ እኔ ስለ ወልዲያ ስለ ኮምባልቾ ነፃ መውጣት ነው ማወራካ ቀን በኋላ እኔ ጋዛላለሁ ቶሎ ግዛልኝ ኦንላይን ፈልግና ለገና እዛ እንደምጋ አትዋሽ እንደ ይገዙልኛል አንድ ሰው ማይጋዛልኛል እርግጠኛ ነኝ እሄዳለሁ እናንተም ገዛችሁ አልጋዛችሁ እኔ ቃልልን ለእግዚአብሔር ቃል አልክድም ድፍኑ አንድ ወር ቀረ በቃ አንዷን ወር አለው ምክንያቱም እኔ አልጾምም ነበረ በፊት አሁን እጾም ጾማለሁ አንዷን ወር ጾም ጾሜ ነው ሜዶ በጾም ነው ሜዶ ምክንያቱም እኔ መዳረስ ስለመውስድ ወተት ስለሚያስፈልገኝ ጣጣ ነበረ ወተት አልዋሽም እኔ አ ስለዚህ አሁን ግን እጾም ጾማለሁ ቺን አንዷን ወር ጾም ጾምና እሄዳለሁ ወቃ ማቀሌ ነጻ ወጣ ነው በዛው እኮ ነው አክሱም ጾንን ጎበኛለሁ ዛመክ ስለቴን አስገባለሁ መቀሌንም አታለሁ ጌታቸው ምላሱን ካልሞተ ታስሮም ከሆነ ይሄ የሚዋሸው ምላስ ምን አይነት ሰይጣን እንዳለበት እዛ ከላሊ በላ ዶላር በቃ ጥሩ አሪፍ መቶ ዶላር የሰጣው ታንኪው አትዋሽ ግን ላክ ላክ ቁም ነገር ነው ላሊ በላን ሰዎች ሰዎች ላኩልኝ ምክንያቱም በእኔ መንፈስ ለእናንተም ስለታችሁ ይሳካል ጨርሻለሁ እኔ በጣም ደስተኛ ነኝ አማፒ ገና በየቀኑ ያው ወልዲያ ደሴ ምናምን ተይዟል አታስቡ እሱ ወልዲያ ምናምን ደሴ አሁን መልሰን የማቋቋም የማቋቋም የማደራጀት የፈረሰውን የህዝብን መልሰን የመጠገል ላይ እንስራ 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 አሁን የደሴ ወልዲያ ምናምን ካቀም በኋላ ማቀለ ብቹ ጠብቁ በቴሌቪዥን እንትን ከመቀሌ እዛ ምንድነው መለስ ሰማዕታት ጋር ቆሞ ይሄ የው አብዛኛው እዚህ ተቀላቅሏል ሀውልታቸውን እዚሁ በጋራ መታሰብ አረግላቸዋለሁ ብሎ መግለጫ ይሰጣቸዋል። ስለዚህ መንግስት ደግሞ ጥሪ አድርጓል እባካችሁ የምትችሉ ለገና ለገና አንድ ሚሊዮን ዳስፎራ ኢትዮጵያ መግባት አለበት ዳስፎራው ኢትዮጵያን ማድመቅ አለበት ምክንያቱም ነጮች ከኢትዮጵያ ውጡ ምጡ ውጡ ብሎ ኢትዮጵያን ህዝብ እንትን በስነ ልቦና ለመጉዳት የከፈቱብን ካምፔን አንድ ሚሊዮን ዳስፎራ ለገና የምትችሉ በሙሉ ወደ ኢትዮጵያ ተጓዙ እኔስ ከሁለት ወር በፊት ነው ኢትዮጵያ የነበርኩት ግን ስለቴ ስለተሳካ ለገና ላሊ በላይ ከተለቀቀ እጅ ያከብራለሁ ብዬ እንደ ቀልድ ካምላስ የተናገር እግዚአብሔር ደግሞ ቀልድ አቅም ለምኝ እንዲሆን ተመልሼ ሄዳለሁ ምንም ማረግ አልችልም ተመልሼ ሄዳለሁ የምትችሉ ለገና ወደ ኢትዮጵያ ትኬታችሁን ቁረጡ የኢትዮጵያ አየር መንገድም በዚህ አጋጣሚ እንደው ዲስካውንት ቢያረግ ለዳስፎራው አገራችን ውስጥ ድምቅ ያረ በ ነው የአብቹ ፓርክ ውስጥ ኢትዮጵያኖች እዚህ ሰልፍ ያደረግ የወያኔ መቃብር ላዛ ምንድ ነው ምንለው ሀገሬ ኢትዮጵያ ብለን ቅውጥ አድርገን ገናን ገና አድርገን እንድንመለስ በዚህ አጋጣሚ ጥሪ አርጋለ አገራችሁን የምትወዱ ኢትዮጵያኖች ካአሁኑኑ ትኬት ቁረጡ ቁረጡ ካአሁኑ ካአሁኑኑ ትኬት ቁረጡ ለእኔም ትኬት ቁረጡልኝ ጨርሻለሁ ወያኔ ሲቆርጠው ሸኔ ተቅማጣ በስቶባታል እናንተ ልንገራችሁ ለአባ ገዳ እጃችሁን ስጡና በሰላም ተገላገሉ አብቹ እንኳን ንቋችሁ ጥሪ ሲያረግ ምስትንትቶ ብቻ ነው ጥሪ ያደረገው ስለዚህ እናንተ ምንም ከአንድ ድሮን አንድ ድሮን በካሜራ እየዞረች ለቅማ ትጨርሳቸዋለን ለምን ትሞቱ እጃችሁ ስጡ ለአባ በቃ እኔ ጥሪ ያረኩላችሁ ለናንተ በኔ መጠን በቂ ነው አብቹ ምንም ለእናንተ ጥሪ እናንተ ኮ ጠንካራ ስትሆኑ ነው ጥሪ የምትደረግላችሁ ባልን ጠርቶ ምስትን ተው አብቹ እንኳን ከነተ ከነ ባለቤቶ የሚለውን ስላላካተተ ተንቀናል ብሎ እዚህ ሁሉ ለወያኔ ጥሪ ሲያረግኛ ምስቶችን ትተዋል ብሎ ሰልፍ አረጉ እዚህ ሰልፍ አሉላ ይቆርጥላ አሉላማ ይቆርጥልኛል አሉላማ ትኬቱን አሉላ ይቁረጥልኝ አሉላ ሰለሞን ተሰማለ ወዴ አቴ ወዲህ ትቆርጣለ ነግራሃለሁ ትኬት አሉላ ሰለሞን ይቁረጥልኝ እግዚአብሔር ለሱም ስለቱ ይሳካለታል አ ስለዚህ ኦነክሽን አብቹ እንኳን ንቋቸው ለወያኔ ጥሪ ሲያረክ ከነበላ የሚለውን አለማካተቱ አካተቱ ምን ያለ እናንተ ንቀት እንዳለው ይሄ ግልጽ ነው እኔ በዚህ አጋጣሚ ጥሪ ላስተላልፍላችሁ እነሱን ወክዬ ሂዱ ለአባ ገዳ እጃችሁ ስጡ ባቡሩ ተጠምዝዞ ወደ መቀሌ እየተምዘገዘገ ስለሆነ አንድ ታንክና አንድ አየር መቃወሚያ የሌላችሁ እናንተ አዲስ አበባ መቆጣጠር በእናንተ አቅም ኦሮሞ ህዝብ ያልደገፋችሁ የትም መድረስ ስለማችሉ ከንቱ ሞት ከምትሞቱ እጃችሁን ለአባ ገዳ ስጡና ወደ ህዝብ ተቀላቀሉ ህግ አብይ አመት እንኳን የኢትዮጵያ ህዝብ እንኳን የኦሮሞ ህዝብ የአፍሪካ መሪ መሆኑን አረብኛ ሚዲያ ተከታተሉ አሁን ሰሞኑ ሰሞኑን ኢትዮጵያ እንድትፈርስ የሚፈልጉ ሚዲያ ተቋሞች ከጠቅላይ ሚኒስቴር ዶክተር አብይ መሪነት ተማሩ እያሉ ጀግንነቱን እያመጎሱ ነው የአፍሪካ ሚዲያዎች የአፍሪካ መሪ ማለት አብይ አህመድ ነው ብሎ ፎቶውን ፍለፊት እያቀመጡ ለመሪዎቻቸው እያሳዩ ነው ስለዚህ ሰውየው የአፍሪካ ጠቅላይ ሚኒስቴር ሆነዋል አትርከሙ በከንቱ አትሞቱ ወያኔን ቆድ ሲቆርጥ እናንተ ተቅማት ከሚይዛችሁ ተገላገሉና በአባገዳዎች ወደ ቤት ግቡ ይሄ እኔ ጥሪ ነው አብቹ ከነ ባለቤቱ የሚለውን ጥሪ እንኳን አለማስገባቱ ቅር እንዳላችሁ ሰምቻለሁ እሱን ወክዬ እኔ ጥሪውን አስተላልፍ የላችኋለሁ መልካም ቀን